ቀጣይ ደግሞ ወደ ኮንቴስት ነው። ኮንቴስት እንዴት ክሬት እናደርጋለን ነው። ዩዘር እና ፕሮብሌም ከመዘገብን ያው ከዚህ በኋላ ኮንቴስት ዝም ብሎ ክሬት ማድረግ ይቻላል። እስካሁን ያሉ ኮንቴስቶች ናቸው እነዚህ። እስቲ አንዱ ኮንቴስት ላይ ገብተን እንይ ምን እያደረገ እንደሆነ። ፐብሊክ ኮንቴስት የሚል አለ። ለምሳሌ ፐብሊክ ኮንቴስት ስትገቡ ኮንቴስት ላይ የሚያስፈልጋችሁ አንደኛ ኮንቴስቱን ታይትል ያው ምን ይመስላል የሚለው፣ ሁለተኛ ሾርት ኔም የምንጠቀምባቸው ቦታዎች አሉ። ለምሳሌ እዚህ ጋር ይታያችኋል አይደል? እዚህ ጋር የምትጠቀሙት ምንድነው ሾርት ኔሙን ነው ማለት ነው። ሌላ አክቲቭ ኮንቴስቱ አክቲቭ የሚሆንበት እዚህ ጋር ወደ 6 ታይሞች አሉ። እነሱ 6 ታይሞች ምንም እንደሆነ ልንገራችሁ። አክቲቭ ታይም ማለት ኮንቴስቱ የሚጀምርበት አይደለም፣ ስታርት ታይም ላይ ነው ኮንቴስቱ የሚጀምረው። ግን አክቲቭ ታይም ላይ ኮንቴስታንቶቹ ሎጊን አድርገው ሬዲ እንዲሆኑ ምናምን ከውድድሩ ቢያንስ ትላልቅ ውድድሮች ከሆነ ከ30 ደቂቃ በፊት ሊሆን ይችላል፣ ከ10-5 ደቂቃ በፊት ከስታርት ታይሙ ጋር እኩል ልታደርጉት ትችላላችሁ፣ ችግር የለውም። ግን አክቲቭ የሚሆንበት ነው። አክቲቭ ማለት ለዩዘሮቹ መታየት የሚጀምርበት፣ ግን ፕሮብሌሞች ገና አይታዩም፣ ሰሚሽን ማድረግ አይችሉም። እሱ ስታርት ታይም ላይ ነው። ሁለተኛው ስታርት ታይማችሁ ነው። ስታርት ታይሙ ደግሞ ከአክቲቭ ታይም ቀጥሎ ወይም እኩል ሊሆን ይችላል። ኦልሬዲ ኮንቴስቱ በስትክክል የሚጀምርበት ታይም ነው። ኢንድ ታይም ደግሞ ኮንቴስታችን የሚያልቅበት ታይም ነው። ዋናው ቤዚኮቹ ሁለቱ ናቸው፣ ስታርት እና ኢንዱ ነው። ሌላኛው ፍሮዝን ታይም። ፍሮዝን እና አንፍሮዝን ሁለቱ ኦፕሽናል ናቸው፣ አለማድረግም ትችላላችሁ። ግን ካረጋችሁ ምንድነው ፍሮዝን የሚባለው ኮምፒውተር ፕሮግራሚንጎች ላይ ምንድነው አቴንድ ውድድር ውስጥ ተወዳደሩ ስኮርቦርድ ማየት ይቻላል። የትኛውንም ዩዘር ማን እየመራ እኔ ስንተኛ ደረጃ አለው ምናምን የሚለውን ነገር ስኮርቦርድ ላይ መታየት ይችላል። ግን ፍሮዝን ካረጋችሁት ብዙ ጊዜ ስፔሻሊ የአይሲፒሲ ጥያቄዎች አንድ ሰዓት ምናምን ሲቀረው ለውድድሩ የሆነ ደቂቃዎች ሲቀሩት ፍሮዝን ያደርጉታል። ያ ማለት ስኮርቦርዱ ምንም ቼንጅ መሆን አይችልም ነው፣ መለዋወጥ አይችልም። ሁሉም የራሱ ላይ የፎከስ አድርጎ እንዲሰራ ነው። ሌላው ምን ይስራ ምንም ማየት አትችሉም። ፍሮዝን ታይም ካረጋችሁት ምን ይሆናል ማለት ነው? ስኮርቦርዱ ቀጥ ብሎ ይቆማል። ማን ምን እየሰራ እንደሆነ አታውቁም። የራሳችሁን ብቻ ነው ልታውቁ ትችሉት። አንፍሮዝን ታይም የሚባለው ደግሞ ፍሮዝን እንዲለቅ ማለት ነው። ብዙ ጊዜ ውድድሩ ካለቀ በኋላ ነው የምታስለቅቁት። ውድድሩ እንዳለቀ ሊሆን ይችላል፣ ካለቀ ከተወሰነ ደቂቃም በኋላ ሊሆን ይችላል። ብዙ ጊዜ እነዚህ ነገሮች ያው ሞር ውድድሩን አጓጊ እንዲሆንና ደስ እንዲል አሪፍ መንፈስ እንዲፈጥሩ የሚደረጉ ናቸው። ፍሮዝን እና አንፍሮዝን ታይም። ዲአክቲቬት ታይም ደግሞ ያው ኮንቴስቱ ከዚህ ጋር ከምታያቸው እንዲጠፋ ማለት ነው። ከዚህ አካባቢ ዲአክቲቬት እንዲሆን ነው። እነዚህ ቤዚክ አሉ። ከዛ ውጭ ሁለት ነገር ያስፈልገናል። ያው ፕሮብሌም እና ዩዘር ማለት ነው። ብዙ ፕሮብሌሞች አሉ። የምፈልጓቸውን ፕሮብሌሞች ሰሌክት አድርገን ወደዚህ ነው የምንከታቸው ማለት ነው። አሁን ለምሳሌ እነዚህ ጥያቄዎች ለዚህ ኮንቴስት የተዘጋጁ ጥያቄዎች ናቸው የምታያቸው። ወደ 6 የደረሱ ጥያቄዎች፣ በእነዚህ ጥያቄዎች 7 ጥያቄዎች በእነዚህ ነው ዩዘሮቹ እየተወዳደሩ ያሉት። እናንተም አዲስ ኮንቴስት ክሬት ካደረጋችሁ ፕሮብሌሞቹ መጀመሪያ አድታረጉና እነዛን ፕሮብሌሞች ነው ወደዚህ የምናመጣው። ለምሳሌ አሁን አድ ያደረግነው ፕሮብሌም አለ አይደል? ጎልድባክ ኮንጃክቸር። እስቲ እንፈልገው። ጎልድባክ ሰርች ማድረግ እንችላለን። ያቻት ጎልድባክ ኮንጃክቸር እቺ ነች። እቺ ቅድም የነበረች ናት። መጀመሪያም ጎልድባክ ኮንጃክቸርን ወደዚህኛው ልናወርደው እንችላለን ወደ ኮንቴስታችሁ ማለት ነው። የምፈልጉትን ፕሮብሌም እዚህ ጋር ሰሌክት አደርጋላችሁ። ዩዘርም ሁሉም ዩዘር እንዲወዳደር ከፈለግን ያው ወርታችን እናመጣ እንችላለን። ቹዝ ኦል ካላችሁት ሁሉም ወርታችሁ ይወርዳል። ሪሙቭ ኦል ከሆነ ደግሞ ወደ ላይ መመለስ ይችላል። እነዚህ ምንድናቸው? የምፈልጓቸውን ዩዘሮች ሰሌክት አድርጋችሁ ወደ ኮንቴስቱ አድ ማድረግ ይቻላል። ተጨማሪ እዚህ ጋር 3 ነገሮች አሉ። ሃዝ ቫልዩ ፐብሊክ እና ኢኔብል ዲሴብል የሚለው ያው ዲሴብል ካደረጋችሁት ኮንቴስቱ መወዳደር አይችልም ነው። ማንንም ያንን አክሰስ ማድረግ አይችልም። ብዙ ጊዜ ኮንቴስቶችን ዲሴብል ማድረግ ከፈለጋችሁ ነው። ኢዝ ፐብሊክ የሚለው ደግሞ ማንም ሰው ሎጊን ሲያደርግ ከውጭ ላይ ሆኖ ምን ማድረግ ስኮርቦርድ ማየት እንዲችል። ኢዝ ፐብሊክ ዋለ ስኮርቦርድ ነች። ውጭ ያለ ሰው በእናንተ አይፒ ቀጥታ አክሰስ ማድረግ የሚችልበት ሎጊን ሳያደርግ ምንም አውተንቲኬሽን ሳይፈልግ። ሃዝ ቫልዩ ደግሞ ምንድነች? ኮንቴስቶቻችን ለምሳሌ በየሳምንቱ ከሆነ ውድድር የምታደርጉት በየሳምንቱ ያለውን ውድድር ፖይንት እየጨመረላችሁ ለዩዘሮቹ በመለሰ ቁጥር ቅድም አይተን ነበር አይደል? ሴቲንግ ላይ ሲመልስ 20 ፖይንት ሲስት ደግሞ 1 ፖይንት እንዲቀንስ ያደርግ ነው ማለት ነው። እሱ የሚጠቅመው እዚህ ጋር ነው። ሃዝ ቫልዩን ከሰጣችሁት ነው። ሃዝ ቫልዩን ከሰጣችሁት ያን ነገር ምን ያደርጋል? እያንዳንዱ ዩዘር ላይ ሬቲንጉን ኦር ደግሞ ሊደር ቦርዱን እየጨመረ እየቀነሰ የሚሄድበት ነው። ይሄን ግን ዲሴብል ካደረጋችሁት ምንም ኮንቴስቱ ላይ ያለው ያንን ምንም አፌክት አያደርገውም ነው። ኮንቴስታችሁ እነዚህ ናቸው። ዲሊት ማድረግ ትችላላችሁ። አዲስ ኮንቴስትም አድ እናድርግ ከተባለ ወደዚህ ነው የምመጡት። አድ ኮንቴስት ላይ አሁን ያልኳችሁ ነገር ነው የምትሞሉት። ታይትል ሊኖር ይችላል። ሾርት ኔም፣ አክቲቭ ታይሞቹ የሚጀምርበት እዚህ ጋር ካላንደርም አለ። በፈለጋችሁ በካላንደሩ የምትሄዱ ትችላላችሁ። ታይም እና ዴቱን ነው የምትሰጡት። ኢንድ ታይም፣ ፍሮዝን፣ አንፍሮዝን አሁን ያልኳችሁ ዲአክቲቬት፣ እነዚህ ነገሮችን ማየት የምትችሉበት ነው። እዚህ ጋር የምታያቸው እንዳልኳችሁ ፕሮብሌሙና ዩዘሮቹ አለ። እነዚህን ደግሞ ኢኔብል ዲሴብል ማለት ትችላላችሁ። ስለ ኮንቴስቱ ዲቴል የሲስተሙ የራሱ ማኑዋል አለ። እሱን አይታችሁ ደግሞ ግልጽ ያለውን ነገር ማየት ትችላላችሁ። እነዚህ ወደ ኮንቴስቶቻችን ናቸው። ግን እዚህ ጋር ደግሞ ኮንቴስት ሊስት ላይ የሚታዩ የተወሰኑ ምን እንደሆኑ ዲስፕሌይ ሲሆኑ እነሱን እኔ አሰ ጀነራል ሁሉንም ማለት ነው። እዚህ ጋር ነምበር ኦፍ ብዙ ኮንቴስቶች አሉ እየተካሄዱ ያሉ። እዚህ በክለባችን በCSEC-ASTU የምናዘጋጃቸው ኮንቴስቶቻችን ናቸው። እዚህ ጋር የምታያቸው ኮንቴስቶች አሉ። አንዱ ላይ መግባት ከፈለጋችሁ ያው ቀጥታ ክሊክ አድርገን ወደ ኮንቴስቶቻችን እንገባለን። እዚህ ጋር አክቲቭ ታይሙ ነው። ኮንቴስቱ የሚጀምርበት ታይም አለ። ስታርት አክቲቭ ማለት አክቲቭ የሚሆንበት፣ ስታርት ደግሞ ኮንቴስቱ የሚጀምርበት፣ ኮንቴስቱ የሚያልቅበት፣ ዲአክቲቬት የሚሆንበት። እዚህ ጋር ቤዚክ የሚያስፈልጉ እነዚህ 4 ታይሞች አሉ። ክሬትድ ባይ
ያው እዚህ ጋር እንዳጋጠም ሁሉም አስቱ ነው ግን የተለያዩ ሳይቶች ቢኖሩና የተለያዩ ሳይቶች ክሬት የሚያደርጉት ከሆነ ኮንቴስቱን የትኛው ሳይት ነው ይሄን ኮንቴስት እያወዳደረ ያለ የሚለውን ማየት ትችላላችሁ ማለት ነው። ስታተሱን ደግሞ ኮንቴስቱ አልቋል ወይስ ኦንጎይንግ ነው ወይስ ገና አልጀመረም ምናምን የሚለውን ነገር ነው የምታዩት። ለምሳሌ ሁለት ኮንቴስቶች አሁን ኦንጎይንግ ላይ ናቸው እየተወዳደሩ ነው። እዚህ ጋር የምታዩት ሁለት ኮንቴስቶች ማለት ማና ማን ፐብሊክ እና CSEC 123 የሚሉ ሁለት ኮንቴስቶች እየተወዳደሩ ነው። ሌሎቹ ኦልሬዲ ዲአክቲቬት ሆኗል አልቀዋል ማለት ነው። ሪዛልታቸውን ደግሞ ማየት ትችላላችሁ። ያለፉ ኮንቴስቶችን ሪዛልት ማን አሸነፈ ማን ምን ሆነ የሚለውም ማለት ነው። ያለፉ ኮንቴስቶችን ማየት ከፈለጋችሁ እዚህ ጋር መተን ልናያቸው እንችላለን። ለምሳሌ ዲሴብል የሆኑ ኮንቴስቶችም ሊኖሩ ይችላሉ። ኢኔብል ከሆኑት ኮንቴስቶች ውስጥ ሪዛልቶችን ማየት ከፈለጋችሁ እዚህ ጋር ማየት እንችላለን። ለምሳሌ የዚህን ኮንቴስት ሪዛልት እንዲህ ሪዛልት ስትሉ ወደ ስኮርቦርዱን ወደዚህ ነው የሚያመጣችሁ። ያኔ የውድድሩ ጊዜ ፋይናል ሪዛልቱም እንደነበረ ማለት ነው። ስኮርቦርዱ ምን ይላል የሚለውን ደግሞ ቀጣይ ላይ ነው የምናየው። ኮንቴስት ላይ ያለው ቤዚክ ነገሮች አሁን ያልናቸው ነገራቶች ናቸው። ወደ ስኮርቦርድ እንሂድ። ስኮርቦርድ የምንለው አክቲቭ የሆኑ ኮንቴስቶች፣ አክቲቭ ማለት ኮንቴስቱ ተጀምረዋል አልቆም ሊሆን ይችላል፣ ዲአክቲቬት እስኪሆን ድረስም ሊቀመጥ ይችላል። ስኮርቦርዱ ግን ብዙ ጊዜ ያው ውድድሩ በሚደረግ ሰዓት ነው የምታዩት ስኮርቦርዶቹ ማለት ነው። ስኮርቦርድ ላይ ምንድነው ሊደርገው ማን እየመራ እንደሆነ ማን ስንት ጥያቄ መለሰ ስንት ፓኒሽ ሆነ የሚለውን የምታዩበት ነው። ይሄ በእርግጥ ለአድሚን ብቻ አይደለም፣ ኮንቴስታንቶች ኦር ተወዳዳሪዎችም ማየት የሚችሉት ነው። የአድሚኑ የተወሰነ ፕሪቪሌጅ ቢሰጡትም ማለት ነው። ስኮርቦርዳችሁ ቻን ላይ አሁን ለምሳሌ አንድ ተወዳዳሪ ብቻ ነው ያለው። እስቲ ወደ ፐብሊኩ እንመለስ። ፐብሊካ እዚህ ጋር ታይታላችሁ 1 2 3 4 5 6 7 ጥያቄዎች አሉ። እዚህ ጋር እየተወዳደሩ ያሉ ደግሞ እስካሁን 5 ዩዘሮች መልሰዋል። ያልመለሱ ዩዘር ካለ እዚህ ጋር ሲጀምር አይመጣም። አትሊስት አንድ ሰሚሽን ማድረግ አለበት፣ ኮሬክት የሚሆን አንኮሬክት ማለት ነው። እዚህ ጋር 5 ዩዘሮቻችን ናቸው የመጡት። ስኮርቦርዱ ምን ይዛል? የመጀመሪያው ራንኩን እዚህ ጋር ይነግራቸዋል። እዚህ ጋር የምታያቸው ራንኮች ናቸው። ራንኩ ዲፔንድ የሚሆነው ሁለት ነገር ላይ ነው። አንደኛ እዚህ ጋር የምታያቸው ቶታል ሰሚሽን ኦር ደግሞ ቶታል ነምበር ኦፍ ሶልቭድ ፕሮብሌም። ለምሳሌ አንዋር የሚባለው ዩዘራችን 5 ጥያቄዎችን መልሷል። 5 የምትለው እሷ ነች ማለት ነው። ያው አረንጓዴው የተመለሱ ናቸው። ቀዮቹ ደግሞ ሰሚት አድርጓል ግን ኮሬክት አንሰር እስካሁን አላገኘም ነው። አረንጓዴዎቹ ደግሞ ሁለት አይነት አረንጓዴ ነው ያለው። ይሄ በጣም ደመቅ ይላል፣ እነዚህ ፈዘዝ ይላሉ። ደመቅ የሚሉት አረንጓዴዎች ፈርስት ሶልቨር ይባላል። ያ ማለት ያን ጥያቄ መጀመሪያ የሰራው ነው ማለት ነው። ለምሳሌ BBO የሚለውን ጥያቄ መጀመሪያ የሰራው ማን ነው? አንዋር ነው። እዚህ ጋር ስንመጣ ደግሞ DLN የሚለው እነዚህ ሾርት ኔሞች ናቸው። ከላይ የምታያቸው ሾርት ኔሞች ያው ባሉ ናቸው። እዚህ ጋር ይታያል። እነዚህ ነጭ ስለሆነ ነው እያያችሁ ያልሆነው። DLN የሚለው 3 ዩዘር ነው እስካሁን የሰራው። ከ3 ዩዘር እዚህ ጋር የምታዩት ዶንት ጀጅ ሚ አንደሉስ የሚለው ዩዘራችን መጀመሪያ ስለሰራው አረንጓዴው ትንሽ ደመቅ ይላል። ደመቅ የሚሉ አረንጓዴዎች ፈርስት ሶልቨሮች ይባላሉ። ግን ሁለቱም መልሰውታል። ቀዮቹ ደግሞ ዋን ትራይ አንድ ሞክረዋል ግን እስካሁን አልመለሰውም። እነዚህ መልሰዋል። በስንት እንደመለሱት ደግሞ ይነግራቸዋል። ለምሳሌ ይሄ ዋን ትራይ በአንድ ሙከራ ነው የመለሰው። እዚህ ጋር የምታዩ ደግሞ ቱ ትራይስ በሁለት ሙከራ ነው ኮሬክት ሰሚሽን ያገኘው ማለት ነው። ፕላስ ከላይ የምታዩቸው ቁጥሮች አሉ። ለምሳሌ እዚህ ጋር 1432 እዚህ ጋር 886 እነዚህ ታይሞች ኮሬክት ሰሚት ያለበት ውድድሩ ከጀመረ ጀምሮ ያለው ሚኒት ነው ማለት በደቂቃ ነው የሚቆጠረው። እያንዳንዱ ጥያቄ ሰሚት ስታደርጉ ውድድሩ ከጀመረ በኋላ ምን ያህል ደቂቃ በኋላ ነው ኮሬክት ሰሚሽን ያገኛችሁት የሚለውን ታይሙን የሚይዝላችሁ እሱ ነው። እዚህ ጋር የምታዩቸው ከላይ ያሉት ነገሮች ምንድናቸው ማለት ነው? ነምበር ኦፍ ሚኒት ነው ውድድሩ ከጀመረ ጀምሮ ይሄ ኮሬክት ሰሚሽን እስክታገኙ ድረስ። ስኮርቦርዱ የሚሰራው በምን ብያቸዋለሁ? ራንክ የሚሰጣችሁ የመጀመሪያው ብዙ ጥያቄ መለሰው ኦልዌይስ የተሻለ አለው። ግን እኩል ጥያቄ ቢሆንስ? ለምሳሌ እነዚህ ሁለቱም 3 ጥያቄ ነው የመለሱት። ጥያቄ እኩል ከሆነ የሚታየው በፔናልቲ ታይማቸው ነው። ፔናልቲ ታይም የሚለካበት በሁለት ነገር ነው የሚደመረው። አንደኛ ኮሬክት ይሁኑ። አሁን ለምሳሌ ይሄ ልጅ 3 ጥያቄ መልሷል። 3 ጥያቄ ከመለሰ 3ቱን ጥያቄ ወደ ስኮርቦርዱን መለስ 3ቱን ጥያቄ በስንተኛው ደቂቃ እንደመለሰው እየተደመረ ይላል። ለምሳሌ ይሄ በ8 በ7 እና በ2 ሲደመሩ 17 ይመጣል። ይሄ አንድ ነው። ሁለተኛ ደግሞ የሚደረገው ምንድነው? ኢንኮሬክት ሰሚሽኖች ለምሳሌ ሮንግ አንሰር፣ ረን ታይም ኤረር ምናምን የመሳሰሉትን ታይም ሊሚቶችን ጨምሮ እነዚህ ደግሞ እየተደመሩ ለእያንዳንዱ 20 ሚኒት ፓኒሽ ይደረጋል። ቅድም ሴቲንጋችን ላይ ስናስተካክለው የነበረው ማለት ነው። ለኢንኮሬክት ሰሚሽን ምን ያህል ደቂቃ ፓኒሽ ላድርገው የሚለውን ቅድም ሴቲንግ ላይ አስቀምጠናል። ዲፎልቱ 20 ነው የአይሲፒሲ ሩል ስለሆነ እነሱ ናቸው እየተደመሩ የሚሄዱት። እሱና ሌላ ደግሞ ምን ይደመራል? ጥያቄው የተመለሰበት ታይም እየተደመረ ሄዶ እሱ ምን ይባላል ማለት ነው? ፔናልቲ ታይማቸው ነው። ሚኒመም ፔናልቲ ታይም አለው የተሻለ ራንክ ያገኛል። ለምሳሌ ሁለቱም 3 ጥያቄ ነበር የመለሱት ግን ይሄኛው 37 ይሄ ደግሞ 387 ይሄ የተሻለ ነው። ይሄ ነው አሪፍ ደረጃ የሚያገኙት። እሺ ጥያቄዎቹስ እንዴት ነው የሚደመሩት ከተባለ 3 ጥያቄ ስለመለሰ 3 ፖይንት ነው የሚኖረው። ግን አንድ ጥያቄ ቅድም ምን ብለናል? አብዛኞቹ ጥያቄዎች ስፔሻል አይሲፒሲ አይነት ውድድሮች አንዳንድ ፖይንት ነው የሚሰጣቸው ብለናል። እንደዛ ከሆነ የጥያቄውን ብዛት መደመር ነው። ግን አንዳንድ ጥያቄዎች ክብደት ይኖራቸዋልና ፖይንታቸውን ከፍ እናድርግ ብትሉ ያ ፖይንት ይደመራል። ለምሳሌ ለዚህ ጥያቄ ይሄ ጥያቄ ከባድ ነው ብላችሁ ለዚህ 2 ፖይንት ከሰጣችሁት ይሄን ጥያቄ ላይ መለሰው 2 ፖይንት ነው የሚሰጠው። ይሄ 2 እነዚህ አንዳንድ ከሆኑ እዚህ ጋር 4 ነው የሚለው ማለት ነው። ሰሜሽናችን 4 ሆነ ነበር።
ግን ያው ይሄ ብዙም አያስጨንቅም። አብዛኞቹ አንዳንድ ፖይንት ነው የሚኖራቸው። ከዛ ውጭ ያሉ ነገሮች ያው እዚህ ጋር ዩኒቨርሲቲ ኔሙን ያመጣላችኋል። ያው አስቱ ነው፣ ካንትሪውን ሊኖር ይችላል። እዚህ ጋር ቲም ኔማችሁን ኦር ደግሞ ኢንዲቪጁዋል ከሆነ የዩዘር ኔሞቹን፣ መጨረሻ ላይ ደግሞ ሰመሪ አለ። ሰመሪ ላይ እዚህ ጋር የምታዩት ቶታል ነምበር ኦፍ ዩዘሮች ተወዳዳሪዎች አሉ። እስካሁን ስንት ጥያቄ ተመለሱ? ሁሉም ዩዘር 13 ጥያቄ ነው የመለሰው። ሁሉም ቶታል ምን ያህል ፓኒሽ አለ የሁሉም ይደመራል። ከዛ እያንዳንዱ ፕሮብሌም ደግሞ ሰመሪ ይኖራል። ለምሳሌ ይሄ ጥያቄ አንድ ሙከራ ነው ያለው፣ አንድ ሙከራውም ሮንግ አንሰር ሆነዋል ማለት ነው። ስንመለስ እችኛው ደግሞ አንድ ተሞክራለች፣ እሷም የተሞከረችው ኮሬክት ነች። ይሄ ከአራቱ ሙከራ 3ቱ ኮሬክት ሰሚሽን ነው እየተባለ እያንዳንዱ ነው የሚነግራችሁ። እዚህ ጋር ዩጄኬ ማንም የሞከረው ስለሌለ ስኮርቦርድ ባጭሩ ይሄ ነው። ስኮርቦርዱ ላይ ከታች የምታያቸው ያው ሴል ከለሮቹ ይነግሯቸዋል። ደማቅ አረንጓዴ ከሆነ ፈርስት ሶልቨር ነው። ፈዘዝ ያለው አረንጓዴ ከሆነ ያው ሶልቭ ተደርጓል። ቀይ ከሆነ ትራይድ ተሞክሯል ግን ኢንኮሬክት ነው። ሌላ ደግሞ ጀጂንግ ቺ ከለር ከሆነች ወይም ጠጃው ከለር ደግሞ ምንድነች? ጀጂንግ ነች። ጀጂ የተደረገ ከሆነ የጀጂንግ ከለር ያመጣላችኋል ማለት ነው። ሌላ ስፔሲፊክ የአንዷን ፕሮብሌም ሰሚሽን ማየት ፈልጋለሁ ካላችሁ ያስገባችኋል። ለምሳሌ እችን ጥያቄ ሰሚት ያደረገው ስትነኩት ቀጥታ ወደ ሰሚሽን ፓርት ይወስዳችኋል። እዚህ ጋር ሰሚሽን ፓርት ላይ ምን ይኖራል? ኋላ ላይ እንመለሳለን። ሰሚሽን ግን ከዚሁ ላሳያችሁ። ማን ነው ይሄንን ሰሚት ያደረገው፣ ኮንቴስቱ ምን ፕሮብሌም ነው የሚለው እስካሁን ሁለት ሰሚሽን ነው ያለው። ሁለቱም ሰሚሽን ነው የምናየው የዚህን ዩዘር። ሁለቱም ሰሚሽኖች ስናይ ምን እናደርጋለን? ይሄ ኮሬክት ነው፣ ይሄ ሮንግ አንሰር ነው ብሎናል። በምን ላንጉዌጅ ምን ታይም ላይ ነው፣ ኮንቴስቱ ከጀመረ ስንት፣ ሰሚሽን አይዲ ምናምን ዲቴል ኢንፎርሜሽን የሚሰጣችሁ። ዲቴል መግባትም ትችላላችሁ። ስገቡ ሶርስ ኮዱን እዚህ ጋር ያሳየናል ማለት ነው። የዚህን ዩዘር ሰሚት ያደረገውን ሶርስ ኮዱን እዚህ ጋር ማየት የምትችሉበት ነው። ስለ ሰሚሽኑ ደግሞ ዲቴል ነገር እዚህ ጋር ይነግራችኋል አሁን ያልኳችሁ። እዚህ ጋር ደግሞ እያንዳንዱ ሳምፕል ቴስት ኬዙ ጋር ምን እንዳመጣ ሳምፕል ቴስት ኬዙ ላይ ምን እንደሚነግራችሁ የቴስት ኬዝ አንሰር እና የዩዘሩ አንሰር። ዩዘሩ ምን ብሎ መልስ አወጣለት፣ ሳምፕሉ ደግሞ ምን የሚል ነው መልሱ። የእያንዳንዱ ቴስት ኬዞች ቀደም ፕሮብሌም አድ ስናደርግ ቴስት ኬዝ ብለን ነበር አይደል? ለምሳሌ ይሄ ጥያቄ ሁለት ቴስት ኬዝ ነው ያለው። ሁለቱም ቴስት ኬዝ ሪዛልቱ ማየት ትችላላችሁ የዩዘራችሁን። ሁለቱንም ኮሬክት ስለሆነ ነው ያው ቶታል መልሱ ኮሬክት ሊሆን ይቻለው። ግን እስቲ ወደ ሌላኛው እንመለስ። እቺን ጥያቄ መጀመሪያ ሮንግ አንሰር ሆኖ ነበር አይደል? ያው በዚህ ኮድ ነው ይሄን ኮድ ጽፎ ነበር ሮንግ አንሰር የሆነው። ለምን ሮንግ አንሰር አለው የሚለው ደግሞ እዚህ ጋር መተም ማየት ትችላላችሁ። ሮንግ አንሰሩ እዚህ ጋር ያወጣለት መልስና የዩዘሩ መልስ የተለያየ ነው፣ ይታያችኋል አይደል? ለዛ ነው ሮንግ አንሰር ያለው። እዚህ ጋርም ስንመለስ እዚህ ጋርም የተለያየ መልስ ነው። የዩዘሩ መልስ እዚህ ጋር የምታያችሁ በቀዩ የተጻፈ የዩዘሩ መልስ ነው። ኮሬክት ደግሞ የቴስት ኬዝ ሰሚሽናችን የቴስት ኬዙ መልስ ደግሞ እዚህ ጋር የምታዩት ነው። ስኮርቦርድ ይህን ይመስላል። ጨረስን። ግን በአንድ ሰዓት ብዙ ኮንቴስት እየተዘጋጀ እየተወዳደሩ ከሆነ እዚህ ጋር መቀየር ትችላላችሁ። ለምሳሌ እዚህ ጋር ስመጡ የዚህን ስኮርቦርድ ያሳያችኋል። የፐብሊኩን ከፈልጋችሁ ደግሞ የፐብሊኩ ማየት ትችላላችሁ። እዚህ ጋር የምታዩት ደግሞ ቁጥር አለ። ካውንት ዳውን ነገር ይታያችኋል። ካውንት ዳውን ምንድነው? ኮንቴስቱ የሚያልቅበትን ታይም ነው ካውንት ዳውን እያደረገላችሁ ያለው። ለምሳሌ ይሄ ፐብሊክ ኮንቴስት የሚለው የ6 ቀን ነው። ካውንት ዳውን የ6 ቀን ካውንት ዳውን እያደረገላችሁ ነው። የዚህኛውን ደግሞ ተመልሰን ብናየው ደግሞ የ7 ዴይ ለ7 ቀን የተዘጋጀ ኮንቴስት ነው። ያው ብዙ ጊዜ ኮንቴስቶች የ2 ሰዓት የ3 ሰዓት ወር ደግሞ ዳይስፒስ ከሆነ የ5 ሰዓት ነው የሚሆኑት። እንዴት የብዙ ቀን አይሆኑም፣ ግን ማዘጋጀትም ትችላላችሁ ነው።